تملكاتوش وده ليلانيو بزرزر وده من الملكاتو قداي نامرالن يهاجر وست يكودا مرتوش كجيزي وده جيزي تراتاتشو يتشاشا لسلم امتاتو ينقرال أهو لا يمي مرتو يهاجر وست يكودا وطيتوش كإيتوبيان بالفة بتلاقي يو هاجرات لقبيا يكربو يجنيالو اندهم مرتوشو بكفتن يواغا يتشيط امسيهون بتتك اميوش زندم تك ابباي نتاتشو چمروال أدونا يوسيف بزيه بيزنس لا يتسامارو تكو اماتيغار قويتا درقالج እንደሚከተለው ታቀርባለች ሰላም ጤና ይስጥልኝ እንደምናላችሁ የኢትዮ ቢዝነስ ተከታታዮቻችን ዛሬ እንግዲህ በዝርዝር የምንመለከተው ሀገር ውስጥ ስለሚመረቱ የቆዳ ምርቶች ነው የቆዳ ምርት ስንል እንግዲህ ጫማ ቦርሳ ልብስ ብዙን ያጠቃልላል እነዚህ የቆዳ ምርቶች አሁን ያሉበት የጥራት ደረጃ ምን ይመስላል ዋጋቸውስ እንዴት ነው የሚለውን በዝርዝር እናያለን አብራችሁን ቆዩ አሁን ሳዴ ይሄኛው ሌዘር ነው አይደለ ሲንቴቲክ እዚህ አሁን እኛ ጋር ስለሌለ ነው እንጂ አሳይሽ ነበር ሌዘር ላይ በፍጹም አይቀጥል export standard ዎችን ነው ሌዘሮችን ነው የምንጠቀመው እዚህ ጋር የምታያቸው የስፌቶች የስቲም ስፌቶች ማለት ነው ምን ያክል ጥራት አላቸው ማለት አይተሽም የምታዩ ነገር ነው ፊኒሺንጉ ላይ ያለው ነገር የምንጠቀመው ገበሮች የምንጠቀማቸው ዚፐሮች ስታንዳርድ የተጠበቁ ናቸው ሃይ ኳሊቲ ናቸው እና ይሄ ጃኬት ሃይ ኳሊቲ ነው ጥሩ ፊኒሺንግ ነው አለው የምትዩ እይታ ላይ የምታዩ አይነት ነገር ነው ያለው አሁን ላይ የሚመረቱ የቆዳ ምርቶች ከሌሎች ያደጉ ሀገራት ጋርም መወዳደር በሚችል መልኩ እየተሰራ እንደሚገኝ አንስተው አያይዘውም የተለያዩ የቆዳ ምርቶች ኤክስፖርት እየተደረጉ እንደሚገኙም ገልጸዋል አሁን ላይ እንደ ሀገር ጥሩ ነው ቢያስባለው ስቲል እንደ ፋሽን ኢንዱስትሪው ገና ነው በጣም ላይ ካለ አይደለ ካለን ሪሶርስ አንጻር ካለን የሌዘር ሪሶርስ አንጻር እንደ ሀገር ስናስበው ምንም ያክል ተጠቅመንበታል ብዬ ማሰብ አልችልም because with am bizu labor allen and hager cheap raw material ne allen kalelo alam ga compare sin adergaw ehe tilk advantage no ahun bedem biyetodadarin ne allen ka uchu ga betru huneta yetodadarin ne allen finishing lay bedem biyetserra no qodachin export standard lay yihunu qodochin bemetekam tiru nagal lamamret bememukkarachin mekna todadari men ka uchu ga actually እነሱ በብዛት ይሄ handmade ለምንለው value product በደንብ ይሰጣሉ ከኛ የተሻለ demand ጥሩ ነው በዛ ሳይድ ያለው and then ይመስለኛል ደግሞ እነሱ ሀገር በጣም expensive ስለሆነ ይሄ price wise የኛ የተሻለ ይመስለኛል በዛ ወይ የኛም product accept ያደርጉታል sales ያለው ማኔጅመንቱን ጫርሰናል አሁን ላይ ግን ወደ አሜሪካ ወደ ሳውዝ አፍሪካ ወደ ጣሊያን ፕሮሰስ ላይ ነው ያለነው ኤክስፖርት ለማድረግ ይሁን እንጂ በከፍተኛ ጥራት እየተመረቱ የሚገኙ የሀገራችን የቆዳ ምርቶች ከፍተኛ ዋጋ በሚባል ደረጃ ገበያው ላይ እናገኛቸዋለን እናም ምናልባትም በጥራትና ምቾት ላይ ትኩረት በማድረጋቸው ያገኛችሁት ተቀባይነት በዋጋም ተቀባይ ለመሆን በተመጣጣኝ ዋጋ ለማቅረብ ለምን አልተቻለም ስንል ጠይቀናቸዋል ዋጋው ላይ ሳይሆን ስራው ላይ ነው ፎከስ የምናደርገው ለዛ ዋጋ ምን ያስፈልጋል የሚለውን ነገር ነው ከዛ በኋላ የምናስበውና ለምሳሌ ሃንድ ሜድ የሆኑ ቦርሳዎች አሉ። እነዚህ በባለሙያ ሃይ ኳሊቲ በሚሰራ ባለሙያ የሚሰሩ ናቸው። ሃንድ ሜዶች ናቸው። አንድ ቦርሳይን ሃንድ ሜድ ለመስራት ጊዜ ይፈጃል። እንደ ማስ ፕሮዳክት ማሽን ውስጥ ከተን የምናመርተው ነገር አይደለም። በዛ ላይ ብዙ ጊዜ አዳዲስ ነገሮች ነው ትሬንድ የምናረጋው። እኔ ያደረጃ በእጅ ነው የሚሰራው። ዳ ኮንሰፕት ኢትስ ሃንድ ሜድ ሲንግ ማሽኑን ብቻ ነው የምንጠቀመው ኦንሊ ለመስፋት ብቻ እሱን ሁሉንም አይደለም በእጃችን የምንሰፋቸው ፕሮዳክቶች አሉ ሲገጠር ደግሞ ዳራው ኤጅ አለ ላይክ አለ አይደለም እንገዛው የሮ ማቴሪያል ሌዘር ያው እኛ ሌዘሩ አለን እንጂ ኬሚካሉን ኤቭሪ ሮ ማቴሪያል ከውጭ ነው ኤክስፕሎድ ብናደርገው አሁን ላይ ያለው የዶላር ኤክስፔንሽን አለ ያ ያ ተደማምሮ ሄሮ ማቴሪያሉን ኤክስፔንሲቭ ያደርገዋል እንዳልኩሽ ግን ከሌላው ዓለም ስናወዳድረው ስቲል ቺፕ ነው ነው አምራቾቹ ከቅርብ ጊዜ ወዲህ በጥራትና በተጠቃሚዎች ምቾት ላይ ትኩረት የተደረገባቸው ምርቶች እያመረቱ መሆኑን ነግረውናል። ይሁን እንጂ በሀገር ውስጥ ምርት ጥራት ላይ ህብረተሰቡ ያለው ተቀባይነትስ ምን ይመስላል የሚል ጥያቄ አንስተናል። አሁን ላይ ሰው የሚቀበልበት ነገር ጥሩ ሆኗል። ለምን? ስራውም ተሻሽሏል። አሁን ላይ ያለው ስራ ከድሮ ስራ ጋር አይገናኝም።
ፊኒሺንግ ጥሩ የሆነ ፊኒሺንግ አለው ምንጠቀመው ማቴሪያል ቆንጆ ማቴሪያል ሆኗል ከሌሎች ሀገሮች ጋር እንድንወዳደር ተደርጎ ነው አሁን ላይ የሚሰራው ያለውና ሰው ላይም የተሻለ ነገር ተጽዕኖ መፍጠር ይችላል አንደኛ አዌርነስ ቢያስባለው ክሬት ያደረገው አዌርነስ የሚባል ነገር አለ እና አዌርነሱም ልክ አይደለም እንዴት ነው የማይንድ ሴታችን ላይ የነበረው የልጅ ሆነን የቆዳ ፕሮዳክት you know that less silent tamari on follow alcohol laser for now እሱ ነበርና ያው እኛ በቻልነው መጠን አዌርነሱን ለመቀየር እየሞከርን ነው የሀገር ውስጥ አምራች ድርጅቶች ለህብረተሰቡ በሚመች መልኩ ዓለም አቀፍ ደረጃቸውን የጠበቁ ምርቶችን ማምረት መጀመራቸው ህብረተሰቡ የሀገር ውስጥ ምርት ላይ መተማመን እንዲፈጥርበትና ምርቶቹን በሰፊ መጠቀም እንዲችል ያደርጋል ይህም የውጭ ሀገር ምርቶች ላይ ያለንን ትኩረት እንድናነሳ ያደርጋል ከዚህ ጋር በተያያዘም አምራች ድርጅቶቹ በዚህ ደረጃ ዝግጁ መሆናቸው በሀገር ኢኮኖሚ ላይ ስላላቸው መልካም ተጽዕኖም ነግረውናል ኢኮኖሚ በምን አይነት መልኩ ጥቅም ይኖረዋል በያስባለው መሰለሽ አንደኛ የብዙ የስራ ድል መፍጠር እንችላለን በያስባለው ሲቀጥል ደግሞ እንደ ሌዘር መሆኑ እንደመጣ አብዛኛው ማርኬታችን ከ80% በላይ የሚሆነው ኤክስፖርት ነው የሚሆነው እና አብዛኛው ሰው ደግሞ ዴል ፒክት ፎሪነሮች ናቸው ክላይንቶቻችን ይሄ የዶላሩን ክራይሲስ ለአንድ ሀገር መቅረፍ ይችላል ለሀገራችን ያው የውጭ ምንዛሬን ያመጣል አንድ ሁለት ደስ ብሏቸው ከኛ ሀገር የሚገዙትን ነገር ነገ ለሀገር ኩራት ነው በዚህ አክል መቀየራችን ሌላ ሀገር ላይ ስማችንን ያስጠራል ብዙ ኤግዚቢሽን ላይ እንድትገኝና እንድትጋበዥ ያገራል ያ ማለት ለሀገር ጥሩ ነገር ነው ያለው በመጨረሻም የሀገር ውስጥ አምራች ድርጅቶች ከጊዜ ወደ ጊዜ ራሳቸውን ያሳደጉ መምጣታቸውንና ሀገር ውስጥ ፍላጎት በሚመች ደረጃ ማቅረብ መጀመራቸው ጥሩ የሚባል ቢሆንም አሁን ላይ እንደ ነጻ የአፍሪካ ንግድ ቀጠና የመሳሰሉ አህጉር አቀፍ ግብይቶች በሀገራችን ተግባራዊ እየተደረጉ የሚመጡ በመሆናቸው ከሀገር ውስጥ አልፎ በአፍሪካ ብሎም በአለም ደረጃ ተወዳዳሪ አምራች መሆን ይጠበቅባቸዋል በመሆኑም አምራቾቹ በዚህ ደረጃ ራሳቸውን ለማዘጋጀት እንደ ፈተና ሆነባቸው ነገር አለ ወይ ስራችን በሚፈልገው ደረጃ ለመስራት እንደ ችግር መታነሱት ነገርስ ምን ሊሆን ይችላል መፍትሄስ የምትሉት ነገር ካለ የሚል ጥያቄ አንስተን የሚከተለው ምላሽ ሰጥተውናል አቅርቦት እንትን ሁሉም ነገር እንደ ሰፋ ብሎ ቢቀርብልን እኛም ሰፋ ብለን እንሰራለን አንሳሌ የሆነ ጊዜ ላታገኝሽ ያለሽ ቆዳ የሆነ ጊዜ ታገኛለሽ የሱ ያቅርቦት ችግር አለ አንሳሌ እኔ ባገኘሁት ቆዳ ከመሰራ አይ ባሁኑ ኦርደር ማልቀበልም ስራ ቆዳም የለም ብዬ ባልሸጥ ይሻለኛል ያቅርቦት ችግር ትንሽ ይሻሻል ይያምናል አው እነዚህ የጥሬ ቃዎች የማቅረብ እድል በደንብ ቢሻሻል እንደ ልብ የማግኘት ነገር ቢኖር ያው ቆዳኛ ሀገር አለ ይባላል ግን እንደ ልብሽ ላታገኝ ትችያለሽ ለምን ቆዳን ትመርጫለሽ ምን አይነት ቆዳ ፈልጋለሁ የሚለውን ነገር መምረጥ አለብሽ ለየትኛው ቦርሳ የትኛው እነሱ ነገር አቬላብል ቢሆኑ ሞር ስራውን ቀለል አድርጎት የተሻለ ነገር ለመስራት ያበረታታናል ብዬ ነው የማስበው ተመልካቾች በዛሬ ኢትዮ ቢዝነስ መሰናዷችን በአጫጭር ኢትዮጵያ ለውጭ ሀገር ዜጎች የንግድ ስርዓቷን ክፍት ልታደርግ ነው ስለመባሉ በዝርዝር ደግሞ በኢትዮጵያ የሚገኙ ጀማሪ ስራ ፈጣሪዎች ለካፒታል ገበያ እያደረጉ ስላለው ዝግጅት የምርት ጥራትን በተመለከተና ከዚህም ባለፈ የሀገር ውስጥ የቆዳ ውጤቶች ምርት ጥራታቸውንና እንዲሁም ደግሞ ዓለም አቀፍና ሀገር አቀፍ ተቀባይነታቸውን በተመለከተ እነዚህንና ሌሎች የቢዝነስ ጉዳዮችን ያካተትንበት ኢትዮ ቢዝነስ ይህንን ይመስል ነበር ሳምንት በሌሎች መሰል የቢዝነስ መረጃዎች እንገናኛለን ጤና ይስጥልን